ይህም ደረጃ አለው፣ ይህም ደረጃ አለው። እንግዲህ እንጨትም ደረጃ አለው። ዛሬ ነው ያወቅነው ቀጥ በማለቱ። እንጨቱ እርጥብና ደረቅ እንጨት የሚባል አለ፣ የቆየ እንጨት የሚባል አለ። በዛ ምክንያት ራሱ ዋጋው ይለያያል። ለ60 ቆርቆሮ የጭቃ ቤት 100 ያስፈልጋል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፏድ ዩቲዩብ ቻናል ተከታታዮች እንደምን አላችሁልን? በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር፣ ጤና ተመኘሁላችሁ። ውዶቼ ዛሬም እንደተለመደው በአዲስ ቪዲዮ ከች ብያለሁ። የዛሬ ቪዲዮ የሚሆነው 60 ቆርቆሮ ወይም 80 ቆርቆሮ የእንጨት ቤት ለመስራት ምን ያክል የእንጨት ፍጆታ ይወስድብናል የሚለውን ከነ ዋጋው ጭምር የእንጨቶቹን ዋጋ ጨምሬ የምነግራችሁ ይሆናል። እንግዲህ በዛሬው ቪዲዮ የጠርብ፣ የአውራጅ፣ የቆርቆሮ ወይም ደግሞ የጭቃ ማገር የሚባሉትን ሁሉንም የእንጨት አይነቶች ማለት ቤት ስንሰራ የሚያስፈልጉን የእንጨት አይነቶች በሙሉ ከነ ዋጋቸው ምን ያክል 60 ቆርቆሮ ቤት ለመስራት ምን ያክል እንጨት ይወስዳል፣ 80 ቆርቆሮ ቤት ለመስራት ምን ያክል እንጨት ይወስዳል የሚሉ መረጃ ከባለሙያ እዛው ከሚሸጥበት ቦታ ሆኜ ዋጋውንም የባለሙያ ምክርም ጭምር ነግራችሁ ይሆናል። ከዛም ባለፈ እንጨትም አንደኛ ሁለተኛ የሚባል ነገር አለ፣ ስለሱም ማስደምጣችሁ ይሆናል። እንዲሁም መግዛት ከፈለጋችሁም እዚህ እስክሪን ላይ በሚቀመጠው ስልክ ቁጥር እየደወላችሁ መግዛት ትችላላችሁ ማለት ነው። ፏድ ኮንስትራክሽን ሰምታችኋል። እንግዲህ ፏድ ኮንስትራክሽን የእናንተን ፍላጎት ለማሟላት በየትኛውም የኢትዮጵያ ክፍል ያላችሁ ሰዎች የፈለጋችሁበት ቤት ሊሆን ይችላል፣ ማደስ ሊሆን ይችላል፣ ግማሽ እድሳት፣ ሙሉ ቤት የፈለጋችሁን አድርገን በፈለጋችሁ ዲዛይን እንሰራለን። ስለ ፏድ ኮንስትራክሽንም ጠቅልል አድርጌ በኋላ ላይ የማስደምጣችሁ ይሆናል። ለፏድ ዩቲዩብ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ። ቢሻሻል ቢስተካከል የምትሉት ነገር ካለ ኮሜንት ላይ አስቀምጡልኝ። ይህን ቪዲዮ እንግዲህ ላይክ በማድረግ ደግሞ ጀምሩ። ይሄ መረጃ ለወዳጅ ዘመዶ ሊጠቅም ስለሚችል ሼር በማድረግ እንድተባበሩን ስንል በአክብሮ እንጠይቃለን። ኢንሻአላህ አሁን ቀጥታ ወደ ቪዲዮ እናልፋለን። እናም ቪዲዮ መጀመሪያ ላይ እንደነገርኳችሁ እንግዲህ አሁን ስለ እንጨት ዋጋ ስንጀምር ከጠርብ ዋጋ እንጀምራለን። ጠርብ እንደምትመለከቱት እንግዲህ ይሄ ነው። እንግዲህ 60 ቆርቆሮ 80 ቆርቆሮ ቤት ለመስራት የሚያስፈልገው እንደ ጠርብ መጠንም አያይዤ ነግራችኋለሁ። ጠርብ የነጭ ባህር ዛፍ የሚባላል፣ የቀይ ባህር ዛፍ የሚባላል። እንግዲህ እንደሰማሁት ከሆነ እንዳጣራሁትም እያንዳንዱ የጠርብ ዋጋ እንግዲህ ይለያያል። እስኪ ለምሳሌ 60 ቆርቆሮ ቤት ለመስራት ምን ያክል ጠርብ ያስፈልገናል? 150 ጠርብ ይወስድብናል። እንግዲህ 60 ቆርቆሮ ቤትን አጠናቀን እንግዲህ መሰረቱን ለመጨረስ ማለት ነው። እንግዲህ 60 ቆርቆሮ ቤት ለሚሰሩ ሰዎች 550 ጠርብ ነው። የአንድ ጠርብ ዋጋ እንግዲህ እንደየደረጃው ይለያያል። ከ33 ብር እስከ 35 ብር ነው እንግዲህ ጠርብ። ይህም የሆነበት ምክንያት አንደኛ የሚባል አለ፣ ሁለተኛ የሚባል ጠርብ አለ፣ በእንጨትም ዙሪያ ማለት ነው። ያም የቀይ ባህር ዛፍና የነጭ ባህር ዛፍ የሚባል አለ። እዚህም እንደምትመለከቱት ሁለት አይነት ናቸው። ድርድራቸው በየድርድራቸው ዋጋቸው ይለያያል ማለት ነው። እናም እናንተ እንግዲህ እኛ የምንመክረው በአንደኛ በሆነው የነጭ ባህር ዛፍ ነው። ይህም ደግሞ የደብረ ሲና እንጨት ይባላል። እሱ 35 ብር ነው። ለማንኛውም 550 ጠርብ ከገዛችሁ ወደ 19250 ብር ይመጣል ማለት ነው። ለጠርብ ብቻ የምታወጡት ዋጋ ማለት ነው። ይህ እንግዲህ ለ60 ቆርቆሮ ቤት ነው። ለ80 ቆርቆሮ ሲሆን ደግሞ እስከ 600 እና እስከ 650 ይፈጃል። ያንንም ዋጋውን ጨምራችሁ በ35 ብር ማባዛ ነው። አሁን ደግሞ ቀጣይ ወደ ቋሚ ወደ አውራጅ እንሄዳለን። እነሱን ማሳያችሁ ይሆናል። አብራችሁ ነው። ይህ ደግሞ እንደምታዩት ቋሚ ይባላል። ያው እንደምትመለከቱት ረዥም ነው፣ በጣም ረዥም ነው። ለሁለትም ሊሆን ይችላል። ይህ አንዱ ቋሚ። የዚህ የቋሚ ዋጋ ደግሞ 245 ብር ነው። ይሄ ቀጥ ያለ ነው። እንደምታዩት ወልጋዳ ምናምን አይደለም፣ ቀጥ ያለ ቋሚ ነው። ጥራት ያለው ቋሚ ነው። እንግዲህ የቋሚ ዋጋ 245 ብር ነው። 60 ቆርቆሮ ቤት ለመስራት ደግሞ እስከ 60 ቋሚ ያስፈልጋል ማለት ነው። 245 ብር ስታበዙት እስከ 14700 ብር ይፈጃል። እንግዲህ ይሄ ገበያ ልዩነት ሊጨምር ሊቀንስ ይችላል። አሁን ግን ያለው ዋጋ 245 ብር ነው። እንደምትመለከቱት ጥራት ባለው በአንደኛው ቋሚ ማለት ነው። የምትመለከቱት ግን ደግሞ አውራጅ ይባላል። እንግዲህ ቤቱን የሚያገናኝ አውራጅ ነው። እንግዲህ የ60 ቆርቆሮ እንደምሳሌ እንግዲህ እያነሳ ነው። 60 ቆርቆሮ የእንጨት ቤት ነው። 60 ቆርቆሮ የእንጨት ቤት ለመስራት 60 አውራጅ ያስፈልገናል ማለት ነው። 60 አውራጅ። አሁን ደግሞ የአንዱ አውራጅ ዋጋ እንደምትመለከቱት በአንደኛው ማለት ነው፣ ባልተወላገደው ቀጥ ባለው ይኸው እንደምትመለከቱት ጥራት ባለው ነጭ ባህር ዛፍ በሚባለው 180 ብር ነው ማለት ነው። እንደምትመለከቱት ነው እንግዲህ 60 ደግሞ ስንወስደው 60ን በ180 ማባዛ ነው ማለት ነው። እንግዲህ ሂሳቡን ታገኙታላችሁ። ለማንኛውም ግን እንጨት ስገዙ ማድረግ ያለባችሁ ጥንቃቄ ቀጥ ያለ መሆን አለበት። እንዲሁም ደግሞ ጥራቱ ነጭ ባህር ዛፍ የሚባለው ነው አንደኛው ከቀይ ባህር ዛፍ። እንግዲህ እሱን ብትጠቀሙ አሪፍ ነው። ይህ ደግሞ የምትመለከቱት የጭቃ ማገር ይባላል። እንደምታዩት ነው፣ ቀጫጭን ናቸው። እንግዲህ ጭቃ ሲመረግ እነዚህ ሳይመቱ ጭቃው ቢመረግ ያው ቤቱ ሽፍፍ ምናምን ይላል።
አቋም አይኖረውም ማለት ነው። እንግዲህ ዋናው እንግዲህ የጭቃ ቤት ሲሰሩ ቤቱን ቤት የሚያደርገው እንዲህ እንዳይንቻፍ የሚያደርገው የእንጨት አጠቃቀማችሁ ነው። የእንጨት አጠቃቀማችሁን ደግሞ አሪፍ በሆነና ለብር ብላችሁ ለአንድ ብር ለሁለት ብር ብላችሁ ሁለተኛ በሆነ ነገር ባሰሩ ታሪክ ነው። ዘመናዊ ወይም ደግሞ ጠንካራ ወይም በነጭ ባህር ዛፍ በአንደኛ ነገር የተሰራ ቤት መቼም አያሳፍርምና ይህ እንደምታዩት የጭቃ ማገር ነው። እንግዲህ የጭቃ ማገር እንደምትመለከቱ 60 ቆርቆሮ ቤት ለመስራት እንደ ምሳሌ እንግዲህ 60 ቆርቆሮ ቤት ለመስራት እነዚህ የጭቃ ማገሮች እንደምታያቸው 50 ያስፈልጉናል። አሁን ላይ ያለው ደግሞ የጭቃ ማገር ዋጋ 30 ብር ነው። ስለዚህ 1500 ብር ያስወጣናል ማለት ነው ለጭቃ ማገር። ውዶቼ አሁንም የቆርቆሮ ማገር እንዲሁም የግድግዳ ማገር የሚባሉ አሉ፣ እነሱን ማሳያችኋለሁ። ዩቲዩብ ቻናል ላይ አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ። ይህም ቪዲዮ ደግሞ ላይክ ያደረጋችሁ ላይክ እያደረጋችሁ ይህ መረጃ ደግሞ ሊጠቅም ስለሚችል ለአንድ ሰው አስፈላጊ ስለሚችል ሼር በማድረግ አበረታቱኝ እላለሁኝ። ይቀጥላል። ይህ ደግሞ የምትመለከቱት ያ የጭቃ ማገር ነው። ይሄ ደግሞ የግድግዳ ማገር ነው እንደምትመለከቱት። ይሄም ደረጃ አለው፣ ይሄም ደረጃ አለው። እንግዲህ እንጨትም ደረጃ አለው፣ ዛሬ ነው ያወቅነው። እና ይሄ የግድግዳ ማገር እንግዲህ አሁን ለምሳሌ 60 ቆርቆሮ ቤት ለምትሰሩ 100 የግድግዳ ማገር ያስፈልጋችኋል ማለት ነው። 100 የግድግዳ ማገር ያስፈልጋችኋል። ይሄ የግድግዳ ማገር እንግዲህ ደረጃ አለው። እንደ ደረጃ ዋጋውም ሲሸጥ ይሄን ያክል ነው አይባልም። ቀጥ በማለቱ እንጨቱ እርጥብና ደረቅ እንጨት የሚባል አለ፣ የቆየ እንጨት የሚባል አለ። በዛ ምክንያት ራሱ ዋጋው ይለያያል እንጨት ስንገዛ ማለት ነው። ስለዚህ ይሄ ግድግዳ ማገር እንግዲህ ለ60 ቆርቆሮ የጭቃ ቤት 100 ያስፈልጋል። ከነዛ ውስጥ እንግዲህ አሁን ላይ ያለው ዋጋ ከ80 ብር እስከ 75 ብር ድረስ ነው ማለት ነው። የቆየው የከረመው 75 ብር፣ ቀጥ ያለው አዲሱ ደግሞ ለጋው 80 ብር ነው ማለት ነው። እንግዲህ 100 ከገዛችሁ 8000 ብር በ80 ብር ካሰብነው፣ በ75 ብር ካሰብነው ደግሞ 7500 ብር ነው። የምትመለከቱት የቆርቆሮ ማገር ነው። እንግዲህ የቆርቆሮ ማገርም እንደዛው ጥንቃቄ ይላል። አንደኛው ሁለተኛ አለው። የቆርቆሮ ማገር ራሱ ዋጋው ሶስት አይነት ነው ውዶች፣ እንደምነግራችሁ አሁን እንደሰማው ከሆነ እንደምታዩት ቀጥ ያላለ ጥራት ያለው እንጨት አለ። ነጩ የደብረ ሲና የሚባል እንጨት አለ፣ ቀይ ባህር ዛፍ አለ። እንግዲህ እንደዛ ሆኖ ዋጋቸው የተለያየ ነው። እናም እንደምትመለከቱት ዋጋቸው ወላሂ ለአዚም ነው የምላችሁ፣ ከ120 ብር እስከ 150 ብር ነው። ይህ የሚሆነው አንደኛ እንጨት ሲከርም የከረመ እንጨት የሚባል አለ። እንጨቱ በቆየ ቁጥር ዋጋው ይቀንሳል፣ ሲደርቅ ማለት ነው። እርጥብ እንጨት ደግሞ ሲባል ዋጋው ይጨምራል። እና በዛ ምክንያት ከ120 ብር እስከ 150 ብር ነው። እና 60 ቆርቆሮ ደግሞ ቤት ለመስራት 24 የቆርቆሮ ማገር ያስፈልጋል። እንግዲህ በ120 ብር ካሰብነው እስከ 2888 ብር ያስፈልገናል ማለት ነው። በ150 ብር ግን ካሰብነው እስከ 3600 ብር ያስወጣናል ማለት ነው። ለማንኛውም እንግዲህ ቪዲዮውን ጠቅለል ስናደርገው ላይ 60 ቆርቆሮ ቤት ለመስራት የእንጨት ቤት አሁን ባለው ሁኔታ እንጨቱ ብቻ እስከ 48000 ብር ያስወጣናል ማለት ነው። ይህም እንግዲህ የሆነው በአንደኛው ካሰብነው ነው። በሁለተኛው ካሰብነው እስከ 45000 እስከ 47000 ሊደርስ ይችላል በሁለተኛው እንጨት። ግን በአንደኛው ከሆነ እስከ 48000 ብር ይፈጅብናል። ይህም የሆነው እንግዲህ እንደነገርኳችሁ 550 ጠርብ፣ 100 የግድግዳ ማገር እንደዚህ እያለን በሰራነው ሂሳብ መሰረት እስከ 48000 ብር ድረስ እንግዲህ ለእንጨት ብቻ 60 ቆርቆሮ ቤት እንሰራለን ካለን ለእንጨት ብቻ እስከ 48000 ብር ድረስ ይፈጅብናል ማለት ነው። 80 ቆርቆሮ፣ 100 ቆርቆሮ፣ 90 ቆርቆሮ ባለን እንደዚሁ የእንጨቱም ፕራይሱም እየጨመረ ይሄዳል። እስከ 50000 እስከ 60000 ድረስ ይደርሳል ማለት ነው። እና ሙዶቹ በዚህ ማያይዘን ስለ ፏዲ ኮንስትራክሽን እንግዲህ የማታውቁ ካላችሁ ፏዲ ኮንስትራክሽን የተለያዩ ቤቶችን በተለያዩ የኢትዮጵያ ክፍል እየሄድን እየሰራን እንገኛለን። ልክ ቤት፣ የእንጨት ቤት እንዲሁም ቤቶችን እናድሳለን፣ እንሰራለን። የተለያዩ የግንባታ እቃዎችን ደግሞ እየገዛን የፈለጋችሁበት ሀገር ድረስ እናደርሳለን ማለት ነው። እንግዲህ ፏዲ ኮንስትራክሽን መጎብኘት ወይም ደግሞ ማዘዝ፣ ማናገር፣ ማማከር ከፈለጋችሁ እዚህ ስክሪኑ ላይ በምታዩት ቁጥር እየደወላችሁ ማነጋገር ትችላላችሁ። እነዚህንም ያሳየናችሁን እንጨቶች መግዛት ከፈለጋችሁ ወይም ደግሞ ዋጋቸውን መጠየቅ ከፈለጋችሁ እንደዚሁ እየደወላችሁ ማነጋገር ትችላላችሁ። ለፏዲ ዩቲዩብ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ። ቢሻሻል ቢስተካከል የምትሉ ነገር ካለ ኮመንት ላይ አስቀምጡልኝ። እንዲሁም ምን ይሰራ እሱን ኮመንት ላይ ወይም ደግሞ በውስጥ መስመር አናግሩኝ። ግር ያላችሁ ወይም ደግሞ ያልገባችሁ ወይም ደግሞ እንዲገዛላችሁ ያልተረዳችሁ ነገር ካለ ማማከር የምፈልጉ ነገር ካለ በነፃ እንግዲህ እየደወላችሁ እኛን ማግኘት ማነጋገር ትችላላችሁ። በባለሙያ የታገዘ ምክር እንሰጣችኋለን። ለቻናሉ ደግሞ አዲስ ከሆናችሁ ቻናሉን ሰብስክራይብ አድርጉ። ይህን ቪዲዮ ላይክ በማድረግ ቤተሰብ ሁኑ። ኢንሻአላህ ቀጣይ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።